ሰላም ጓደኞቼ እንዴት ናችሁ? ዛሬም በአሪፍ ቪዲዮ ተገናኝተናል። ዛሬ የማሳያችሁ በፒሲያችሁ የኢንተርኔት ብራውዘር በመጠቀም ቢትኮይን እንዴት ማይን ማድረግ እንደምትችሉ ነው። የምንጠቀመው ብራውዘር ከታች ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። ሄዳችሁ ዳውንሎድ ማድረግ ትችላላችሁ። ቴሌግራም ቻናል ላይ ደግሞ አስቀምጥላችኋለሁ። ስለዚህ ሶፍትዌሩን ዳውንሎድ ታደርጉታላችሁ። ከዛ በፊት ግን እንዴት ኮይንቤዝ ወይም ደግሞ ብሎክቼን አካውንት ክሬት ማድረግ እንደምትችሉ አሳያችኋለሁ። ቢትኮይን ሊሆን ይችላል ወይም ደግሞ ሌሎች የክሪፕቶ ከረንሲ ትራንዛክሽኖች በኮይንቤዝ ወይም ደግሞ በብሎክቼን አካውንታችን ነው የሚንቀሳቀሱት። ስለዚህ መጀመሪያ እሱ መክፈት ያስፈልጋችኋል ቢትኮይን ማይን ከማድረጋችሁ በፊት። ስለዚህ እንዴት መክፈት እንደምትችሉ አሳያችኋለሁ። ከዛ በኋላ ወደ ብራውዘሩ እንሄድና ከነማረጋገጫው ቢትኮይን እንዴት ማይን ማድረግ እንደምንችል አሳያችኋለሁ። ግራ እንዳያጋባችሁ ሙሉ ቪዲዮን ተመልከቱት። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ ካላችሁ አሁኑኑ ሰብስክራይብ የሚለውን በተን ተጫኑ እና የደውል ምልክቷን ንኩ። አዳዲስ ቪዲዮዎችን ስለቅ ይደርሳችኋል። ወደ ቪዲዮ እንሄዳለን። ዛሬ የማሳያችሁ ሶፍትዌር ትክክለኛና ቢትኮይናችሁን ማይን አድርጋችሁ ከጨረሳችሁ በኋላ ወደ አካውንታችሁ በቀጥታ የሚያስገባላችሁ ሶፍትዌር ነው። ስለዚህ ስፓም ወይም ደግሞ የውሸት አይደለም። አብዛኞቹ ሶፍትዌሮችና አፕሊኬሽኖች እንደዚህ ቢትኮይን ማይን ታደርጋላችሁ ብለው የተለያዩ ነገሮችን ካሰሯችሁ በኋላ ቢትኮይናችሁን አይልኩላችሁም። ይሄኛው ግን ትክክለኛ የሆነና ለተተማመኑበት የምትችሉበት ሶፍትዌር ነው። ራሴ ተጠቅሜ ዊዝድሮ አድርጌያለሁ ቢትኮይን። ስለዚህ ለእናንተም ደግሞ ያስፈልጋችኋል ብዬ አስባለሁኝ። ከዛ በፊት ግን ኮይንቤዝ እና ብሎክቼን እንዴት አካውንት ክሬት ማድረግ እንደምትችሉ ፈጠን ብዬ አሳያችኋለሁ። በመጀመሪያ ብራውዘራችሁን ትከፍታላችሁ። የፈለጋችሁትን ብራውዘር መጠቀም ትችላላችሁ። እኔ በክሮም አሳያችኋለሁ። ከዛ በኋላ coinbase.com ብለን ሰርች እናደርጋለን። የብሎክቼኑንም እንደዛው ነው ሰርች የምናደርገው። በመጀመሪያ ኮይንቤዝን አሳያችኋለሁ። ስለዚህ coinbase.com ብላችሁ ሰርች ታደርጋላችሁ። ልክ ይሄ እንደመጣላችሁ ሳይን ኢን የሚል አለ፣ ከላይ ጌት ስታርትድ የሚል አለ። ስለዚህ አዲስ ጀማሪ ከሆናችሁ ሳይን ኢን ማድረግ አትችሉም አካውንት ስለሌላችሁ። ጌት ስታርትድ ትሉትና አዲስ አካውንት ክሬት ማድረግ ትችላላችሁ። እዚህ ጋር ፈርስት ኔም ነው የሚለው፣ ላስት ኔም ያው የፈለጋችሁትን ስም ታስገባላችሁ። ኢሜይላችሁን ከታች ታስገባላችሁ። ከዛ ፓስወርድ ትመርጡና እቺን ቲክ ታደርጋላችሁ አግሪ ማድረጋችሁንና ከ18 ዓመት በላይ መሆናችሁን ቲክ ካደረጋችሁ በኋላ እዚህ ጋር የምታዩት ክሬት አካውንት የሚለው አክቲቬት ይሆናል ማለት ነው። ለእናንተ ለማሳየት ያህል ዝም ብዬ ልሙላውና እንቀጥላለን። አስፈላጊ ኢንፎርሜሽኖችን ከሞላችሁ በኋላ ክሬት አካውንት ስትሉት እንደምታዩት ቬሪፋይ እንድታረጉ ይጠይቃችኋል። ስለዚህ ምንድነው የምታረጉት? ኢሜይል አካውንታችሁ ጋር ትሄዱና ቬሪፋይ ታረጋላችሁ። ኢሜይላችሁ ጋር ስገቡ እንደዚህ አይነት ሜሴጅ ታገኛላችሁ። ቬሪፋይ ኢሜይል ትሉታላችሁ። አንዴ ቬሪፋይ ካደረጋችሁት በኋላ ይሄንን ፎርም እንድትሞሉ ይጠይቃችኋል። ይሄንኛው ምንድነው? ቱ ስቴፕ ቬሪፊኬሽን ነው የሚያስፈልጋችሁ። ይሄ ሲመጣላችሁ ያው ዜግነታችሁን ትሞላላችሁ። ኢትዮጵያ የሚለውን ትመርጣላችሁ። ከዛ ስልካችሁን ቱ ስቴፕ ቬሪፊኬሽን እንዲኖራችሁ ወይም ደግሞ ኢሜይላችሁን አንዴ ካስገባችሁ በኋላ ቀጥታ አይገባም፣ በስልካችሁ ሜሴጅ ይልክላችኋል። ሌላ ሰው እንዳይተጠቀምባችሁና ፕራይቬሲውን ከመጠበቅ አንፃር ነው እንደዚህ የሚያደርገው። ስለዚህ ስልካችሁን አንዴ ካስገባችሁ በኋላ ሴንድ ኮድ የሚለውን ተነካላችሁ። ለእናንተ ለማሳየት ያህል እኔ በአሜሪካ ዝም ብዬ ልሙላውና ከዛ በኋላ ያው ዲሊት ማደርገው አካውንት ስለሆነ እኔ አለኝ ከዚህ በፊት ያወጣሁት፣ ስለዚህ አያስፈልገኝም። እዚህ ጋር ምንድነው የምታረጉት? በሞባይላችሁ የሚልኩላችሁን ኮድ እዚህ ጋር አምጥታችሁ ትጽፉታላችሁ። ከዛ በኋላ ሰብሚት የሚለውን ትነካላችሁ። ሳይን አፕ አድርጋችሁ እንደጨረሳችሁ ይሄንን ታገኛላችሁ። እዚህ ጋር እንደምታዩት ያላችሁን ባላንስ ያሳያችኋል። እስካሁን $1.29 አለኝ እኔ። በዶላር ማየት ትችላላችሁ። ቢትኮይኑን ወደ ዶላር ቀይሮም ሊያሳያችሁ ይችላል። አሁን ዋናው ነገር ምንድነው? በዚህ ቢትኮይን ሲላክላችሁ እንድትቀበሉ ስለሆነ ሪሲቭ የምታደርጉበት ኮድ ከዚህ ተወስዳላችሁ ማለት ነው። እሱን ከየት ነው የምታገኙት? እዚህ ጋር ሴንድ እና ሪሲቭ የሚል ታገኛላችሁ። ከሁለቱ ሪሲቭ የሚለውን ተነካላችሁ። መላክ ደግሞ ከፈለጋችሁ ሴንድ የሚለውን መንካት ትችላላችሁ። እኔ አሁን ልቀበል ስለሆነ ያሰብኩት ሪሲቭ የሚለውን ነካለው። ቢትኮይን ሳይሆን ሌላ ክሪፕቶ ከረንሲ ከሆነ እዚህ ጋር መምረጥ ትችላላችሁ። የተለያዩ ክሪፕቶ ከረንሲዎች አሉ። ዶላር ራሱ አለ። ስለዚህ ዶላር የምትቀበሉበት አጋጣሚ ካለ ዶላር በዚሁ መቀበል ትችላላችሁ። አሁን ግን እኛ በብራውዘሩ ተጠቅመን ቢትኮይን ማይን ስለምናደርግ ቢትኮይን የሚለውን እንመርጣለን። ቢትኮይን እንደመረጣችሁ እዚህ ጋር አድሬስ የሚለውን ካያችሁት ይሄንን አድሬስ ነው ኮፒ የምታረጉት። እዚህ ጋር ኮፒ የምትል እሷን ተነካላችሁ። ይሄንን ኮፒ ካደረጋችሁ በኋላ ዊዝድሮ ስታደርጉ ከአፕሊኬሽኖች ሊሆን ይችላል፣ ከብራውዘር ቅድም ከነገርኳችሁ ብራውዘር እና
ከማንኛውም ነገር ቢትኮይናችሁን ዊዝድሮ አድርጋችሁ ወደ አካውንታችሁ ለማስገባት ከፈለጋችሁ ይሄኛው ኮድ ያስፈልጋችኋል ማለት ነው ስለዚህ ይሄንን ኮድ ወስዳችሁ ዊዝድሮ የሚለው ጋር ታስገባላችሁ ቀጥታ ወደ እናንተ አካውንት ይገባላችኋል ማለት ነው ቢትኮይኑ ሴንድ የሚለው ጋር ምርጫ ያመጣላችኋል ቢትኮይን መምረጥ ትችላላችሁ ሌሎች ክሪፕቶ ከረንሲ መምረጥ ትችላላችሁ ለምትፈልጉት ሰው መላክ ትችላላችሁ እዚህ ጋር የብር መጠኑን ታስገቡና ኢሜላቸውን እዚህ ጋር ታስገባላችሁ ከዛ ሴንድ ስትሉት ያው ይደርሳችኋል ማለት ነው ስለዚህ በቀላሉ እንደዚህ ኮይንቤዝ አካውንታችንን መክፈት እንችላለን ይሄ ኮይንቤዝ ቅድም እንዳልኳችሁ የተለያዩ ክሪፕቶ ከረንሲዎችን ከተለያየ ቦታ ስንቀበል የምናጠራቅምበት ቦታ ነው ወይም ደግሞ እንደ ባንክ ወሰዱት የብሎክቼንም ተመሳሳይ ስቴፕ ነው የምትሄዱት የብሎክቼንን በዚሁ በተመሳሳይ መንገድ መክፈት ትችላላችሁ ስለዚህ ማንኛውንም አይነት ክሪፕቶ ከረንሲ ከማግኘታችሁ ወይም ደግሞ ኮሌክት ከማድረጋችሁ በፊት የተለያዩ አፕሊኬሽኖችን ተጠቅማችሁ ኮሌክት ከማድረጋችሁ በፊት እነዚህ ከሁለት አንዱ ከብሎክቼን ወይም ደግሞ ከኮይንቤዝ ከሁለት አንዱ አካውንት ሊኖራችሁ ይገባል ስለዚህ እንዴት ነው ቢትኮይን ማይን ማድረግ የምንችለው አካውንታችንን ክሬት አድርገናል ቢትኮይን እንዴት ማግኘት እንችላለን ብላችሁ ከጠየቃችሁ ቅድም ባልኳችሁ ሶፍትዌር ተጠቅመን ቢትኮይን ማይን ማድረግ እንችላለን ወደ ክሪፕቶ ታብ ከማለፋችን በፊት ላይክ ያላደረጋችሁ ካላችሁ ላይክ አድርጉ ኮሜንት ላይ ደግሞ ሐሳባችሁን አስቀምጡ ሰብስክራይብ ያላደረጋችሁም ካላችሁ ሰብስክራይብ አድርጉ ወደ ክሪፕቶ ታብ እንገባለን ክሪፕቶ ታብ ብራውዘር ይሄን ይመስላል ሊንኩን ቅድም እንደነገርኳችሁ ዲስክሪፕሽን ላይ ስለማስቀምጥላችሁ ሄዳችሁ ዳውንሎድ ማድረግ ትችላላችሁ ይሄንን ብራውዘር ዳውንሎድ ካደረጋችሁት በኋላ እዚህ ጋር ከታች ካያችሁት ያለኝን ባላንስ ነው የሚያሳየኝ አሁን ላይ ያለኝ ወይም ደግሞ ማይን ያደረኩትን ባላንስ ያሳየኛል 0.00 እያለ ይቀጥላል ይሄ አሁን ላይ ያለኝ ባላንስ ነው በቅርብ ማይን ማድረግ ስለጀመርኩኝ ትንሽ ነው ግን ከዚህ በፊት ዊዝድሮ ያደረኩት ቢትኮይን አለ እዛ ኮይንቤዝ ላይ ቅድም ያያችሁት ከዚህ የተወሰደ ነው ስለዚህ ምንድነው የምናደርገው እቺኛዋን ምልክት ካያችሁ ተነኳታላችሁ አክቲቬት መጀመሪያ አይሆንም ልክ ብራውዘሩን እንደከፈታችሁት ብራውዘሩን መጀመሪያ ስከፍቱት እዚህ ጋር ኦፍ ሆኖ ነው የምታገኙት ወይም ደግሞ ኮይን ማይን እያደረገ አይደለም ማለት ነው ኦፍ ላይ ከሆነ ስለዚህ ማይን እንዲያደርግልኝ ኦፍ የነበረውን ማክሲመም ላይ ያደርገዋለሁ ማክሲመም ጋር ልክ እንዳደረጋችሁት ስታርቲንግ አፕ ያለ ነው ይጀምራል ማለት ነው አክቲቬት ካደረጋችሁት በኋላ ራሱ ማይን ማድረግ ይጀምራል ከናንተ የሚጠበቀው ብራውዘሩን መክፈት ብቻ ነው ማለት ነው ስለዚህ ማክስ የሚለው ጋር ካደረኩት ቢትኮይን ማይን ማድረግ ይጀምራል ማለት ነው እየተሽከረከረ ከሆነና እዚህ ጋር እየቆጠረ ካለ ማይን እያደረገ ነው እዚህ ጋር ሃሽ ፐር ሰከንድ ነው የሚያሳየኝ እንደምታዩት እዚህ ጋር ደግሞ 385 70 ምናምን እያለ ነው የሚያሳየኝ በትንሽ ስፒድ ነው ማይን እያደረገ ያለው ማለት ነው ከፍ ባለ ቁጥር ማይን እንዲያደርግላችሁ ወይም ደግሞ ብዙ ቢትኮይን ማይን እንዲያደርግላችሁ ከፈለጋችሁ የፒሲያችሁ ባትሪ ሴቲንግ ላይ ትሄዱና ምንድነው የምታደርጉት ሃይ ፐርፎርማንስ ላይ ታደርጉታላችሁ ዋይፋያችሁ አሪፍ ከሆነና የፒሲያችሁ ፕሮሰሰር አሪፍ ከሆነ እስከ 1000 ድረስ ይገባል ከዛም በላይ ይሆናል ማለት ነው ስለዚህ ማይን ለማድረግ ሃይ ፐርፎርማንስ ላይ ብታደርጉት ይመረጣል በዛ ያለ ቢትኮይን ማይን ለማድረግ እንዲመቻችሁ ማለት ነው እዚህ ጋር ደግሞ ወረድ ስትሉ ማይንድ ባይ ዩ ይላል ከዚህ በፊት እኔ በአጠቃላይ ማይን ያደረኩት ብዛት ነው እዚህ ጋር የሚያሳየኝ እንደምታዩት እዚህ ጋር 4 ዜሮዎች ናቸው ከ7 በፊት ያሉት አሁን ግን ከ8 በፊት ያለው 5 ዜሮ ነው እዚህ በፊት የነበሩትን ስላወጣኋቸው ነው እንጂ ይሄንን የሚያክል ቢትኮይን ከዚህ በፊት ማይን አድርጌ ያለው ማለት ነው እዚህ ጋር ደግሞ ምንድነው የሚሆነው በእናንተ ሊንክ ሌሎች ሰዎች ገብተው ሶፍትዌሩን ዳውንሎድ አድርገው ወይም ደግሞ ብራውዘሩን ዳውንሎድ አድርገው መጠቀም ሲጀምሩ ለእናንተ የተወሰነ ነገር ያስባል ስለዚህ እሱን ነው እዚህ ጋር የሚያሳየኝ ሌላው እዚህ ጋር እንደምትመለከቱት ማይን ኔትወርክ ይላል ማይኒንግ ኔትወርኩ በእናንተ ሊንክ ሌሎች ሰዎች ተጠቅመው ሶፍትዌሩን ዳውንሎድ አድርገው መጠቀም ከጀመሩ ማይኒንግ ኔትወርክ ተዘረጋላችሁ ማለት ነው ስለዚህ ኔትወርካችሁን ባሰፋችሁ ቁጥር በዛ ያለ ቢትኮይን ይከፈላችኋል እንደምትመለከቱት እኔ ሌቭል 2 ላይ ነኝ ስለዚህ ሌቭላችሁም እያደገ ነው የሚሄደው ተጠቃሚውም ደግሞ ሲበዛ በእናንተ ሊንክ ተጠቅሞ ሰው ማይን ማድረግ ሲጀምር ቢትኮይን አማውንታችሁ ወይም ደግሞ ባላንሳችሁ እየጨመረ ይመጣል ማለት ነው ሼር ለማድረግ ወይም ደግሞ ይሄንን ብራውዘር ሰዎች ዳውንሎድ አድርገው ኔትወርኬን ለማስፋትና ሰዎች እንዲጠቀሙት ለማድረግ እዚህ ጋር የምታዩትን ሊንክ ኮፒ አድርገዋለሁ ከዛ በኋላ ለምፈልገው ሰው ሼር በሚለው በቴሌግራም በፌስቡክ እንዲሁም በተለያዩ ሶሻል ሚዲያዎች ሼር አድርጋችሁት ሰዎች ዳውንሎድ አድርገው መጠቀም ሲጀምሩ ለእናንተ የተወሰነ ነገር ያስባል ማለት ነው ቅድም ከዚህ በፊት ቢትኮይን አውጥቼ ወደ ኮይንቤዝ አስገብቻለሁ ብያችሁ ነበር ስለዚህ ቆጥሮ ጨረሰ ከዛስ እንዴት ነው ያለኝን ቢትኮይን ወደ ኮይንቤዝ ማስገባው ብላችሁ ከጠየቃችሁ ደግሞ እዚህ ጫፏ ጋር ተሄዱና ምንድነው የምታደርጉት እዚህ ጋር ዊዝድሮ ቢትኮይን የሚል አለ ስለዚህ እሱን ከነካውት
ዊዝድሮ እንዳደርግ ያመጣልኛል ማለት ነው አሁን ላይ ምንድነው የሚለኝ ትንሽ ቢትኮይን ስላለኝ ማውጣት አትችልም ነው የሚለው እዚህ ጋር እንደምታዩት ሚኒመም አማውንት ለማውጣት ከአንድ በፊት ስንት ዜሮ ነው ያለው 40 ስለዚህ ከአንድ በፊት 40 ሊኖራችሁ ይገባል እኔ ግን 50 ስላለኝ ገና ማይን ማድረግ አለብኝ ማለት ነው ከዚህ በፊት ግን አውጥቻለሁኝ እዚህ ጋር ፔመንት ሂስትሪ የሚለው ጋር ባሳያችሁ ከዚህ በፊት ያወጣኋቸውን ቢትኮይን ያሳየኛል አማውንቱ እዚህ ጋር አለ እንደምታዩት በጁላይ ላይ በ26 0.0002 ቢትኮይን አውጥቼ ነበር 3 ጊዜ አውጥቻለሁ ማለት ነው በዚህ ብሮዘር በመጠቀም ስለዚህ ከናንተ የሚጠበቀው ምንድነው አንዴ ዊዝድሮ ሚኒመም ሪኳየርመንቱን ካሟላችሁ ወይም ደግሞ ከአንድ በፊት 40 ሆኖ እዛ ላይ ከደረሳችሁ ዊዝድሮ ቢትኮይን የሚለውን ተነካላችሁ ከዛ በኋላ ኮይንቤዝ አካውንታችሁ ጋር ሄዳችሁ ቅድም ያሳያችሁን ሪሲቭ የምታረጉበትን ኪ እዚህ ጋር አምጥታችሁ ፔስት ታረጉታላችሁ ቀጥታ ወደ ኮይንቤዝ አካውንታችሁ ቢትኮይን ይልክላችኋል ማለት ነው ሐሳቡ እንደገባችሁ ተስፋ አደርጋለሁኝ በቀላሉ ይሄንን ብሮዘር በመጠቀም ከናንተ የሚጠበቀው ኢንተርኔት ሰርች ማድረግ ዩቲዩብ የተለያዩ ነገሮችን ስትመለከቱ በዚህ ብሮዘር መጠቀም ብቻ ነው እና ደግሞ ግዴታ ብሮዘሩን መጠቀምም አይተበቅባችሁም ያ ማለት ምንድነው ብሮዘሩን ባክግራውንድ ላይ ከፍታችሁ ራሱ በራሱ ቢትኮይን ማይን ያደርግላችኋል እናንተ ሌላ ነገር መጠቀም ትችላላችሁ ግዴታ ዩቲዩብ መመልከት ወይም ደግሞ ሁሌ ሰርች ማድረግ አይተበቅባችሁም አንዴ ዋይፋያችሁ ኦን እስከሆነ ድረስና ሶፍትዌሩ ወይም ደግሞ ብሮዘሩ እስከተከፈተ ድረስ ማይን ማድረጉን አያቆምም በራሱ ነው ማይን የሚያደርገው ማለት ነው ስለዚህ ግዴታ በዩቲዩብ ወይም ደግሞ ሰርች ማድረግ ጉግል ማድረግ አይተበቅባችሁም ስለዚህ ለዛሬ ያዘጋጀውላችሁ ቪዲዮ ይሄን ይመስል ነበር አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ እነዚህን የመሳሰሉ ኢንፎርሜሽኖች ለእናንተ አቀርባለሁኝ ከሞባይል ጋር የተያያዙ ነገሮችን ታገኛላችሁ ኮሜንት ላይ ደግሞ አስተያየታችሁን አስቀምጡልኝ ጥያቄ ካላችሁም ኮሜንት ላይ ማስቀመጥ ትችላላችሁ ይሄ ነገር አልሰራልኝም የምትሉት ነገርም ካለ ለእናንተ ለመመለስ ዝግጁ ነኝ ቀጣይ ደግሞ በሞባይላችሁ ጌሞችን እየተጫወታችሁ እንዴት ቢትኮይን ማይን ማድረግ እንደምትችሉ አሳያችኋለሁ አንዴ ይሄንን ኮይንቤዝ ወይም ደግሞ ብሎክቼን አካውንት ካላችሁ ከተለያየ ቦታ ቢትኮይን ማይን ያደረጋችሁ ወደ ኮይንቤዝ አካውንታችሁ ማስቀመጥ ትችላላችሁ በቀጣይ በሞባይላችሁ የተለያዩ ጌሞችን እየተጫወታችሁ ኮይንቤዝ እንዴት ማይን ማድረግ እንደምትችሉ ሰራላችኋለሁ ደግሞ ላይክ ማድረግ አትርሱ ላይክ ያነሰ ነው ላይክ ስታደርጉ የተለያዩ ቪዲዮዎችን ለእናንተ ለመስራት አስባለሁ ስለዚህ ላይክ ማድረግ አትርሱ ሰብስክራይብ ማድረግ አትርሱ ለጓደኞቻችሁም ደግሞ ሼር ማድረግ አትርሱ ለዛሬ ያዘጋጀውላችሁ ቪዲዮ ይሄን ይመስል ነበር ቻው ቻው